ለእግዚአብሔር ይሁን። ዛሬ ከሰዓት በኋላ በዚህ ምሽት የሚያካፍላችሁ ቃል እግዚአብሔር በልቤ ላይ ያስቀመጠው ቃል የሚያካፍላችሁ ቃል ጌታ የሰጠኝ ቃል በእናንተ ሪያሊቲ ነው በሚትሉት ነገራችሁ ላይ እግዚአብሔር ይመጣል ብዬ ሰብካለሁ። በዚህ ምሽት ኡነታ አለው ብላችሁ ለራሳችሁ አምናችሁ ተቀብላችሁ ቁጭ ባላችሁት ላይ እግዚአብሔር ያንን ኡነታ ያስካዳችሁ አይመጣ ልክ ነው ያለ ይመጣል። ዛሬ በመጽሐፍ ቅዱስ ቃል ላይ አብረን እናያለን። አሜን። ልክ ነው ዚጋይ አሁን ያስኩት ዚጋ የምሰብክበት መደክ ፖልፔት ከእንጨት የተሰራ ነው ቢል እግዚአብሔር ኖ ልጄ እኔ አምላክ ነኝና ከእንጨት አልተሰራም አይለኝም። ልክ ነው እኔ ግራ ላጋባይም ልጄ ከምን ተሰራ ይላል። ከጎናቸው ያለውን ሰው እግዚአብሔር ግራ አጋባም በለው። እኔ አምላኬን ያወቅኩት የተረዳሁት ሁልጊዜ በጣም አምላኬን የሚወደው በዚህ ነው። እግዚአብሔር አንድም ቀን ግራ አጋብቶኝ አያውቅም። ግራ አጋባም በለው ስድ እግዚአብሔር የተባረቀ ይሁን። ልክ ነው እያለ ይመጣል። ልክ ነው እስቲ ልክ ነው በሉ። ግን የሚገርማችሁ ነገር ይሄንን ነገር እኔና እሱ ከተስማማን በኋላ እግዚአብሔር እኔን አንድ ነገር ይጠይቀኛል። ልጄ አዎ ከእንጨት የተሰራ ከጣውላ የተሰራ ነው። አንተ የኔ ልጅ ነህ። ለምነኝ እሰማለሁ ብያለሁ። ጠይቀኝ እመልስልሃለሁ ብያለሁ። ይሄ እንጨት ልክ የሆነው እንጨት ነው ብዬ የመለስኩልህን ምን እንዲያርግልህ ትፈልጋለህ? ጌታ ሆይ ይህ እንጨት እኔ የሚፈልገው እዚህ ጋር ውሃ እንዲሆን እንዲፈስ ልጄ ውሃ አደርጋለሁ ይላል። ይቻላል አይቻልም? የመጀመሪያም ስምምነቱ ግን ምንድን ነው? አንተ ያየው ምንድን ነው? እንጨት ነው። ልክ ነው ልክ አይደለም? ልክ ነው ላል እግዚአብሔር። እስቲ አሜን በሏ። እግዚአብሔር ልክ ነው ብላችሁ በያዛችሁት ላይ ሲመጣ ያንን ልክ ነው ያላችሁትን ነገር ምን ላርግላችሁ ከዛ በኋላ ይላል። አሜን። በሌላ አነጋገር እግዚአብሔር በሪያሊቲ ያምናል። እሱ ራሱ እውነት ስለሆነ በእውነት የታመነ አምላክ ነው። አሜን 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 አሜን። ዘዳግም ምዕራፍ 9ን አውጥተን ሁላችንም እናነባለን ፈጠን ብለን። ዘዳግም ምዕራፍ 9 ብዙዎቻችሁን ዛሬ እግዚአብሔር በዚህ ቃል በሕይወታችሁ ላይ አዲስ ነገር ያደርጋል። ለሚያምን ይሆንለታል። ሃሌሉያ። ዘዳግም ምዕራፍ 9 ቁጥር 1 አግኝታችሁታል? በጌታ በኢየሱስም አነባለሁ እንዲህ ይላል። እስራኤል ሆይ ስማ። አሜን። ካንተ የበለጡትንና የበረቱትን እስከ ሰማይ ድረስ የተመሸጉትን ታላላቅ ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። አሜን። ሪያሊቲው ያለ ልክ ነው። ሪያሊቲው ግን ዛሬ ምን ታረጋለህ አለ እግዚአብሔር። እስቲ አሜን በሏል። እግዚአብሔር ሪያሊታችሁን ሳስክዳችሁ ሪያሊታችሁ እያለ እውነት ነው ያላችሁት ነገር እያለ የሰራዊት ጌታ እግዚአብሔር ከክዳኑ የተነሳ ያሻግራችኋል። ሃሌሉያ። እዚህ ቦታ ላይ እግዚአብሔር ሲናገር ከእስራኤል ጽድቅ የተነሳ አይደለም የተናገረው። It is not because of your righteousness ብሎ ነው የጀመረው። ካንተ ጽድቅነት የተነሳ ካንተ መልካም ነገር የተነሳ አይደለም፣ ነገር ግን ከገባው ክዳን የተነሳ ስማ አለው እግዚአብሔር። ሃሌሉያ። ወቅቱንና ጊዜውም ስንመለከት እዛ ቦታ ላይ የእስራኤል ልጆች ክዳን ያለው የእግዚአብሔር ሕዝብ ሊሻገር ባልቻለበት ጊዜ ላይ ነበር። እግዚአብሔር እንዲሻገሩ ይፈልጋል፣ ሕዝቡ ግን መሻገር አልቻለም።
መሄድ አልቻለም እግዚአብሔር ያየላቸው ቦታ ላይ መድረስ አልቻሉም ስለዚህ እግዚአብሔር ጣልቃ ገባ ዛሬ እግዚአብሔር እናንተንና በእናንተ ማከለ ባለው ላይ ጣልቃ ይገባል እስቲ አሜን በሉ ሃሌሉያ እግዚአብሔር ጣልቃ ገባ ለላለው ህዝብ እግዚአብሔር ጣልቃ ይገባል ለመረጠው ህዝብ እግዚአብሔር ጣልቃ ይገባል ለወደደው ህዝብ እግዚአብሔር ጣልቃ ይገባል ገንዘብ ርስት ላለው ህዝብ እግዚአብሔር ጣልቃ ይገባል ዛሬ እናገራለሁ እግዚአብሔር ይላል እናንተ ሰዎች ስሙ እግዚአብሔር ጣልቃ ይገባል ጣላቱ ሸታም ነው ጣላት ያወጀ አዋጅ ላይ ኢየሱስ ጣልቃ ይገባል እግዚአብሔር ጣልቃ ይገባል አሜን ህዝቡን አቃተው መሻገር መሄድ እየቻሉ መሄድ አልቻሉም መሻገር እየቻሉ መሻገር አልቻሉም በፊታቸው የያዛቸው ነገር አለ እሱም ደግሞ የዮርዳኖስ ወንዝ ነው መጽሐፍ ቅዱስ ሲናገር ስለ ዮርዳኖስ ወንዝ በዛን ጊዜ ላይ የዮርዳኖስ ወንዝ እንደ መከር ወንዝ ተከምሮ በፊታቸው ይጋልብ ነበር ስለዚህ የሚደፍር ሰው ጠፋ የሚደፍር ነቢይ ጠፋ የሚደፍር አገልጋይ ጠፋ ሁሉ ሰው ዮርዳኖስ ጋር ቆሞ የቃል ክዳን አምላክ በዙፋኑ ሆኖ ህዝቡንና ዮርዳኖስን ተመለከተ ዛሬ የቃል ክዳን አምላክ አንቺንና ባንቺ ፊት የቆመውን እየተመለከተ ነው ያለው አንቺንና በፊት የቆመውን እየተመለከተ ነው ያለው የቃል ክዳን አምላክ በሰማይ ሆኖ ተመለከተ ኢያሱ ምዕራፍ 3 ላይ ዳቹ ስታነቡት እግዚአብሔር መጀመሪያ ጣልቃ ከመግባቱ በፊት ስሙን አስተዋወቀው ለህዝቡ እነሱ የሚያውቁት የሰማይ አምላክ እግዚአብሔር በዙፋኑ ያለው እግዚአብሔር ብቻ ይሉ ነበር ነገር ግን እግዚአብሔር መጣና ኢያሱ ምዕራፍ 3 ቁጥር 11 ላይ መጣና እግዚአብሔር እንዲያለ ነው አለ ስሜ ላስተዋውቃቸው አለ እኔ ስሜ አንደኛው ስሜ የምድር ሁሉ ጌታ እባላለሁ አለ እስቲ አሜን በሉ አንድ ላይ የካናዳ ጌታ እስቲ አሜን በሉ ሲስተም ሊዞ የማይችለው ጌታ የአፍሪካ ጌታ የአውሮፓ ጌታ የአሜሪካ ጌታ የምድር ሁሉ ጌታ የኔ ጌታ የናንተ ጌታ ኢየሱስ የምድር ሁሉ ጌታ whenever we go የምድር ሁሉ ጌታ የትም ብንገን የምድር ሁሉ ጌታ የትም ብንኖር የምድር ሁሉ ጌታ የኔና የናንተ ጌታ ነው እስቲ አሜን በሉዋ የምድር ሁሉ ጌታ እባላለሁ አለ አሜን ጣልቃ ስገባ መጣና እነሆ የምድር ሁሉ ጌታ የቃል ክዳን ታቦት ዛሬ በፊታችሁ አለ እናንተን ወደ አስፈራራ እናንተን ወደ አስጨነቀ እናንተን ወደ ተገዳደረ እናንተን ቻሌንጅ ወደ አደረገ ወደ ዮርዳኖስ ያልፋል አለ እስቲ አሜን በሉ ባካችሁ ዛሬ በተገዳደረሽ ላይ አልፋለሁ ላል እግዚአብሔር ዛሬ በተገዳደረ ላይ አልፋለሁ ላል እግዚአብሔር መንገዳችሁ ላይ በቆመው ላይ እኔ የምድር ሁሉ ጌታ አልፋለሁ ላል የሰራዊት ጌታ እግዚአብሔር አሜን ትንቢታዊ ቃሉን አፈፍ አርጉ በሕይወታቸው የሚሆነውን ታዩታላችሁ ዳይናሚክ ነገር ያደርጋል ጌታ እፎክራለሁ ሲሰብክ እፎክራለሁ ጌታ በል ሲለኝ እፎክረዋለሁ ምክንያቱም እያየው ነው ዴይሊ አየዋለሁ በቀደም ጀኔቫ ላይ ሲያገለግል የውጭ ዜጎች ነበሩና እነሱን እያገለገልኩ እያለሁ እግዚአብሔር ተናገራቸው በቤታችሁ ባለው ባስጨነቃችሁ ላይ ለውጥ ታያላችሁ በዚህ ሁለት ቀን አለ ከዛ ምድር ሳልወጣ ነው ዩኤን የሚሰሩ ሰዎች ደውሎ የነገሩ ልጆቻችን እንዲነበሩ ጌታ አለፈው በቤታችን አለ አለፈው ቃሉ ከመጣ መጣ ነው እስቲ አሜን በሉ የእግዚአብሔር ቃል ከመጣ ለስራ ነው የሚመጣው ዝም ብሎ እኛን ሪላክስ ሊያረገኝ አይመጣም ዝም ብሎ የእግዚአብሔር ቃል ዝም ብሎ እንደ ኬሚስትሪ ባዮሎጂ ራይት ሊያሰጠኝ የምድራዊ እንጀራ ሊያበላኝ አይመጣም የእግዚአብሔር ቃል ሲመጣ ሰበር ዜና ይዞ ይመጣል ብሬክ ኒውስ ይዞ ይመጣል የጨለመውን ይበራል ሃሌሉያ የእግዚአብሔር ቃል ሲመጣ የሚሰራው ነገር አለ አንድ ሰው አሜን ይላል ስለዚህ እግዚአብሔር ለእስራኤል ልጆች ምን አላቸው ዘዳግም 9 ላይ ሪያሊቲው ልክ ነው አላቸው እስቲ ልክ ነው በሉ
እንዳትሻገሩ ያደረገው ልክ ነው። እንዳትሻገሩ ያደረገው እናንተም ታቃላችሁ ሱም እንድነው አለ በፊታችሁ አለ። አንደኛ ከናንተ የበለጡት አሉ አለ እንዳትሻገሩት። ሁለተኛ ከናንተ የበረቱት አሉ አለ። ሶስተኛ እስከ ሰማይ ድረስ ተመሽገናል ማን ነው ንቅንቅ የሚያረገን የሚሉ አሉ አለ። አሉ የሉም አለም ጌታ። ምገርማቹ ጌታ የኔን ጌታ ከሌሎቹ ጌታ ነን ብሎ ከመፈክሩት ለየት የሚያረገው ምንድነው? አሉ ይያለ ይያሉ እኔን ማሻገሩን እስቲ አሜን በሏ። ዘዴ አይፈልግም ዘዴ የሆነ ዘዴ ሲስተም ምናምን እስቲ ለሊቱ ላስብበት ምናምን የለም እኮ ጣላቲ ቆሞ ያየ አው ይያየ ትሄዳለህ ይላል። ይያየ ትሻገራለህ ይያየ ታልፋለህ ይያየ ትጥሳለህ እስቲ አሜን በሏ። ሃሌሉያ። በዚህ ጉባኤ መካከል 6 ሰዎች አላችሁ ጣላት አፍጦ ነገራችሁ ላይ ተነስተዋል። እግዚአብሔር እንዲያለ ጣላታችሁ ከዛ ሳይጠፋ እናንተ ግን ትሄዳላችሁ። ጣላታችሁ ይያለ ይው ስሙ በደም ጣላት እየሞተ አይደለም ጣላት እግዚአብሔር እየገደለ አይደለም ጣላታችሁ ይያየ እናንተ ግን ወደ ከፍታ ትሄዳላችሁ። አሜን ነው ወይ? ስለዚህ እግዚአብሔር እንዳትሻገሩት ያለው እነዚህ 3 ነገሮች ናቸው። ቢሆንም ግን ይያሉ እነዚህ 3 ነገሮች ይያሉ ዛሬ ዮርዳኖስን እስቲ አሜን በሏ። ዋው ረጅም ጊዜ አልወሰደም ዛሬ ግን ጣላት ይያየ እንሻገራለን እስቲ አሜን በሏ። ዛሬ ግን ክፉ ያየ እንሻገራለን። ዛሬ ግን በእኛ ላይ የሚመክር ክፉ ይያለ እግዚአብሔር ያሻግረናል እስቲ አሜን በሉ። በእናንተ ላይ የሚያማርት ሟርተኛ ይያለ ጌታ ያሻግራቸዋል። ዛሬ ግን ትሻገራለህ አለ። ቁጥር 2 ላይ ሄዶ እግዚአብሔር ሪያሊቲውን በደንብ አስጨበጣቸው። እነሱ ዘንድ ያለው ሪያሊቲ እንዳይክዱት አረገ። ደስ አይልም እንዴ? አረ አሜን በሉ። ዋው መጽሐፍ ቅዱስ ላይ ብዙ ቦታ ሲመለከት ጌታ ኢየሱስን በአዲስ ኪዳን ሪያሊቲን ሳስክዳቸው ነው ታምራት የሰራ እነሱ የሚያውቁትን። አሜን በሉ። እስቲ ዮሐንስ ወንጌል ምዕራፍ 11 ላይ ስታነቡት ጌታ ኢየሱስ ክርስቶስ ፈጠን ቢየናገራለው ወደሚወዳቸው ወዳጆቹ ወደሚያገለግላቸው ወዳጆቹ ቤተሰብ መጣ ወደ አላዛር ሞት ቤተሰብ። ያላዛር ሞት ለኢየሱስ ሰበር ዜና አይደለም ብሬክ ኒውስ አይደለም አይነገረውም። He knows ያውቃል አስቀድሞ አውቆታል። አሜን በሉ። እኔ ጌታዬን አንዳንድ ጊዜ ታቃላችሁ ሁሌ ፉል ታይም ሙሉ ጊዜን ከሰጠው ጊዜ ጀምሮ 25 አመት ሆኖኛል። ከዛ ጊዜ ጀምሮ ጌታዬን እንመለምነው ጌታ ሆይ እኔ እንዳላሳውቀ አድዘና ነግሬ እንደው ለማስደሰት እንዳልሞክር አንተ። አሜን በሉ። አንተ ከኔ በላይ ከሁሉ በላይ አዋቀነ። እኔ ሳልነግር ታውቃለ። እኔ ሳልጠቁም ታያለ። እኔ ሳላሳይ ታውቃለ። የኔ ድርሻ ማወቁ ብቻ ነው። እግዚአብሔር ያን ሁሉ እንደሚያውቁ ማወቀና ማመን ብቻ ነው የኔ ድርሻ። ከዛ በኋላ እሱም ማምለክ ነው። እስቲ አሜን በሉ። ክብር ለማን ይሁን? እሱ ያውቃል ብዬ ማምለክ ነው የኔ ድርሻ። ስጋት አይገባኝ እንስ በኢየሱስ አምናን አልፌ ነው ጣላት ያየ ዘንድሮ መረስ የነፍሴ መዳን። አሜን። ማሳየት ይውላችሁ ጌታ ያውቃል። እኛ ምንድነው ስራችን? ማምለክ ነው። የተጠራ ነው ለዚህ ነው። አሜን በሉ ባካችሁ። አንዴ አንድ ሰው እኮ የሚያበላሸው ብዙ እግዚአብሔርን ሲያስረዳ ጾም ጸሎት ወሰድኩ ብሎ ከጧት እስከ ማታ ይሄ ምንም የማውቀውን እግዚአብሔርን ሲያስረዳ ከጧት እስከ ማታ
አንዴ የባሉን ጉዳይ አንዴ የዘሩን ጉዳይ አንዴ እንትኑን ጉዳይ ጌታ እንትናን ታውቃለ አይደለ እግዚአብሔር እንትነንስ እንዴት አረከው እንትነንስ ረሱ ካንቺ በላይ አሜን ረሱ ከኔ በላይ ረሱ ከማንም በላይ እኛ ሳንወለድ ረሱ ስንት ነገር ያውቃል ረሱ ያውቃል ረ አምልኩት እናንተ ጌታ ይመጣል አሜን ነው ወይ አሜን አሜን ስለዚህ ለጌታ ለኢየሱስ ክርስቶስ ያላዛር ሞት ሰበር ዜና አልነበረም የመጀመሪያው ቀን ደብዳቤ ስልኩ ለጥሎ ፈጥኖ አለደ ጽማለ ከዛ በኋላ ለደቀ መዛሙርቶቹ እንዲያለ ወዳጃችን አላዛር ምን ሆነዋል ሞቷል ከሞተ እንዳውም አራት ቀን ሆኖታል አለ ለእናንተ ነው ምነግራችሁ አለ አራት ቀን ሆኖታል ስለዚህ ሰበር ዜና አትሰሙም እናንተ አሁን እዚሁ ከኔ ጋር ስሙና እንሄዳል ለቅሶ ቤቱ እንድረስ አራት ቀን ሆኖታል እና እዛ ወይኔ እናንተ ሳትኖሩ አራት ቀን ሆነ ምናምን ሲባል ቀድሜን ሰምተናል በሉ ከጎናችሁ ያለውን ሰው ኢየሱስ ያንቺ ጌታ እስከሆነ ድረስ ጠላት ቀድሞ መርዶ አሰማሽም አሜን በሏ ጠላት ቀድሞ ምንም አይነግረንም ጌታ ሳይነግረን ቀድሞ ጠላት የሚነግረን የለም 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 እግዚአብሔር ቀድሞ ለልጆቹ ያሳውቃል እስቲ አሜን በሏ ያሳውቃል አንዴ በልም ያሳውቃል አንዴ በልባችን ላይ ያሳውቀናል አንዳንዴ በድምጹ ያሳውቀናል አንዳንዴ ቃሉን ስናነበው ያሳውቀናል እረሱ መንገድ አለው ያሳውቀናል ግን እስቲ አሜን በሏ ያሳውቃል ጌታ ኢየሱስ መጣ አላዛር ቤት መጣ ሪያሊቲው ምንድነው እነሱ የሚያውቁት ሞቷል ጌታ ኢየሱስ እኮ አልካደም አልሞተም አልሞተም አላለም እኮ አራት ቀን መሆኑን ያውቃል መሞቱን ያውቃል ከዛ በኋላ ያለው እኮ መሞቱን እኔ ማውቃለሁ እናንተም ታውቃላችሁ ግን ብታምኑስ ስታመን ብሎ ዝም ብሎ ሃሌሉያ የትላንትና አይበቃም ዝም ብሎ ባለፈው ጌታ ኢየሱስ ሽባ ተረተረ ምናምን ማለት አይበቃም እስኪ ዛሬስ ዛሬስ እስኪ ዛሬስ እስኪ ዛሬስ በሉ እስኪ ዛሬስ ዛሬስ እንዴት ነው አንዳንድ ጊዜ እኮ አንዳንድ ሰዎች ሲፎክሩ ሲፎክሩ እነሱ ጋር ሲደርስ የሉም በቃ ቀልጠዋል እንዳው እንዲህ አይነት ሳይን ያሳያል ልብሽ ላይ ከተባለ በቃ ድሮ ረጌታ ልቤ መፋውሳል አይኔ መፋውሳል ሲል የነበረችው ልክ ሳይን ያሳያል የተባለው ቀን ወይኔ ኢየሱስ ወይኔ መጸለይ ሁሉ አቃተኝ ጌታ ያኔ ነው እኮ የሚፈልገን እስቲ አሜን በሉ ከጎናቸው ያለውን ሰው እንዲህ በሉት የኢየሱስን ታምራት በሰው ላይ አትመን በሉት በራስ ላይ መን ፈውሱም በራስ ላይ ታምራቱም በራስሽ ላይ ድንቅ አደራረጉም በራስሽ ላይ ከራሳችን ይጀምራል እስቲ አሜን በሏ እምነት ከራስ ነው የሚጀምረው ከራስ ወደ ሌላ አሜን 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 ስለዚህ ኢየሱስ እየመጣ አያችሁ በፍጹም ሰውነቱ አምላክ ነው ፍጹም አምላክ ፍጹም ሰው ነው በፍጹም ሰውነቱ ካልቸሩ ከሱ የሚፈልገውን አደረገ ለክሶ ቦታ ሲመጣ እንዲሁ ተንቀባረው እኔ የናዝሬቱ ኢየሱስ ነው ዝም ብላችሁ ድንኳን ውስጥ ያዘን ልብስ ለብሳችሁ አትቀመጡ ምናምን አላለ መጣና ቁጭ ብሎ ከነሱ ጋር አለቀሰ ወይኔ በጣም ይወደዋል ሲላሉ እነሱ አዎ ይወደዋሉ አሜን በሏ ይህም ባዬ ግን ፍጹም ሰውነቴን ያመለክታል አምላክነቴን ደግሞ አሁን ይገልጥላቸዋለሁ አሜን ነው ወይ በፍጹም ሰውነቴ ኤውሪራይ እንባይ ሲፈሳለ በአምላክነቴ ደግሞ አላዛሪን አስነሳለዋል አሜን ነው ወይ ስለዚህ ኢየሱስ የመጣና ነገራቸው ከለቅሶ በኋላ ግን ኢየሱስ ለቅሶ ውስጥ መቀመጥ አልፈለገም ሪያሊቲው ያለ እነሱም እያወቁ እሱም እያወቀ ወዴት አኖራችሁት አለ ይህ እውነታ የት ጋ ነው ያለው እኔንም ያስለቀሰኝ እናንተንም ያስለቀሰ ጉዳያችሁ የት ጋ ነው የት አኖራችሁት አለ ፖይንቱን እፈልጋለሁ አለ አሜን አሜን አሜን
ወገኖቼ ታቃላችሁ ኢየሱስ ክርስቶስ እኛ ጋር ያለውን ኡነታውን አይክደው ገን እንድናሳየው ይፈልጋል እዛ ቦታ እዚህ ጋር ነው ፖይንቱም ብቻ ሌላ ዙሪያ እንድንሄድ አይፈልግም ፖይንቱም ብቻ እንድንነግረው ብቻ ነው የሚፈልገው አሜን ነው ወይ በጥሩ ምሳሌ ላስረዳችሁ እኔ በገጠር ስለተወለድኩ ገጠር መወለደ ያው በንግግሬ ሁሉ ይታወቃል እና ገጠርልም ያለ ጫካ ውስጥ ነው የተወለድኩት ጌታ እዛ ነው ያገኘኝ ስሙ የተባረከ ይሁን ሃሌሉያ ምን ያረጋል ሴንተር ከተማ መወለድ አንዳንዱ ሴንተር ተወልዶ እዛው ቀረ እኛ በኢየሱስ አለፍ ነው አይዟችሁ አይዟችሁ አሜን ነው ወይ እዛ ገጠር ውስጥ ተወልጄ እናቴ አልተማረችም ትምህርት ቤት አልሄደችም አታነብም ምንም ነገር አታውቅም እሚገርማችሁ ግን ዛሬ ዛሬ ሲያስባት እናቴ ከተማ ካሉት እናቶች የመጨረሻ አራዳ ነበረች በዚህ ቋንቋ ሊገልጥላችሁ ፈልጋለሁ ይቅርታ ለምን አራዳ ናት እንደምላችሁ ታውቃላችሁ ያኔ ልጆኜ እናቴ ሲትታመም ራሴን አመመኝ ሲትል ክሊኒክ ከኛ ቤት አኪም ቤት አንድ ሰዓት ያስገዳል በእግር እናቴ ሲትሄድ ሁልጊዜ እኔ ነኝ አብራት የምሄደው ወደ ክሊኒኩ መንገድ ላይ ስለ ትምህርት ቤት እያጫወተችኝ አንተ ወንድ ልጅ አንተ ብቻ ነው ያለኝ በርታልኝ ልጄ በደንብ ትምህርትን ተከታተል አባቴም ይወዳል በቃ እያጫወተችኝ በሰላም ልክ ክሊኒኩ አካባቢ ሲንደርስ በክሊኒኩ አካባቢ ብዙ በሽተኞች እንዳሉ የምታውቁ ብዙ ፈረስና በቁሎችን ታያለች በሽተኛ ይዞ የመጣው ልክ ስታይ ወዳውኑ ጻትበል ትለኛል ምን ነው አይ ዝም ብለውን ምንም እንዳታዋራኝ ቶሎ እንድንመለስ ምንም አታዋራኝ ወይ ጉድ ምን ተፈጠረ ስል ወዳውኑ ድምጿን ትቀይራለች ወይ ወይ ራሴ ፈነከተኝ ወይ ልቤ ወጋኝ ሆዴ ቆረጠኝ ሞትኩ መሄዱሉ አትችልም ቀስ ብላ ሲትል እንዴ እማዬ አሁን በሰላም አለበ ዝም ብላ አንተ ልጅ አፌን ያዝ ጀርባ ይወጋኝ አንዳንድ ጴንጤዎች አሉ አንዳንድ ክርስቲያኖች አሉ ኢየሱስ ጋር ሲመጡ የሚፈልጉት አንድ ነገር ነው ግን 10 ነገር ወጋኝ ቆረጠኝ እግዚአብሔር ግን የት ጋር ነው ላ 10 ቦታ ይወጋል እንዴ አይዟችሁ እናቴ ልክ ያለችው ያቃሰተችው ሲትሄድ በጣም ከሷ በላይ የታመሙ በአልጋ ተሸክሞ በቀሬዛ የተወሰዱ ተኝቷል ሎቢው ላይ ውጪ ካርድ ወጥቶላቸው ወረፋቸውን እየጠበቁ ነው ልክ ሷ ሲትል እዛው ተኝቶ እያዩ አይ የማርታ እናቴ ግቡ ብሶባቸዋል መሰለ እነሱ እኮ አልጋ ላይ ነው ያሉ መጀመሪያ ትገባለች መጀመሪያም ገብታ አታርፍም ዶክተሩ ፊት ለፊት ቁጭ ብላ ራሴን ወይኔ ጆሮዬ ውስጥ ሞገ በዚህ ወጣ ስትለው ዶክተሩ ደንግጦ ምን ነው እስቲ ማዘር ቀስ ይበሉ እንዴት ነው የሚያርጉት መቼ ጀመረ ትላለ ዶክተር ሞቻለሁ ከራስ ፀጉሬ እስከ እግር ጥፍሬ እስቲ አንዱ ዋናው የት ጋ ነው በጣም የሚብስቦት ጎናችሁ ያለው የቱ ጋር ነው ዋናው የባሴ ቢላል ጌታ በሉት እስቲ አታደበላልቀው እስቲ ጸልይ አታደበላልቀው እስቲ ዋናው የባሴ ቢያስቾካይ መልስ የሚፈልገው የቱ ጋር ነው አንዳንዴ ሰይጣን ይመጫዋል ስናደበላልቀው ራሳችን ይያመመን ጆሮዬንም ጨመርካለሁ ሆዴንም ጨምራላል ሰይጣን ሶስተኛ ሆነም ይሰጣው ጌታ ይገስጸው በሉ እስቲ አንዴ ስለዚህ ለናት እዛ ዶክተሩ ተነስተው እንደሌሎቹ ቁጭ ብሎ መዳነት አዝ ብድግ ብሎ እጇ ላይ አርጎ ደሟን ይለካል ደረቷ ላይ ያዳምጣል ጀርባዋን ያዳምጣል ሰው የምትፈልገው ለካ ያንን ነው የሄደችው ለራስ ምታት ነው ግን ደረቷን እንዲያዳምጥላት ትኩሳቷን ደሟን ልለካለት ያ ሁሉ ትፈልጋለች አያችሁ ገጠር ውስጥ ሆና እንዴት ታክቲከኛ እንደሆነች ልክ ከዛ ሲንወጣ
ከወክልን እኮ ግቢ ወጣ ወጣ ሲል አየ ልጅ እንዴ ባላረግ እኮ ማታ ማን ገባም ነበር አንደኛ እሱ ነው ትለኛለች ሁለተኛ ደግሞ ልጅ አይ አይደለም ዶክተሩ እኮ አሁን ዝም ብዬ ራሴን ብቻ ያመኛል ዶክተር ብዬ እጀቁጭ ሲል ዝም ብሎ አስፕሪን ያዝልኛል በቃ በቃ ይዱና እዛ ጋር መድኃኒት ወስደው ይሄዳሉ ይተውታል ምናምን ይለኛል አይ እዛ ራሴን ጆሬ ምናምን ሲል ዶክተሩ ተነስቶ አንዴ ጀርባዬን አንዴ ልቤን ሲያዳምጥልኝ አንዴ ደሜን ስለካ ሁሉ ምርመራ ተካሄደልኝ ትላለች ለምን ጸልዮ ጸሎት ጌታ የሚጠይቀን ፖይንቱን ነው እስቲ አሜን በሉ ፖይንቱን ይጠይቀናል ሁሉ ግዜ በጸሎት ውስጥ እግዚአብሔር ከሰው ልጅ የሚፈልገው ፖይንቱን ነው የሚፈልገው እምትፈልጉት ምንድነው ክብር ለጌታ ለኢየሱስ ይሁን ስለዚህ ኢየሱስ ክርስቶስ ለነ ማርታ ያለው የት ጋ አኖራችሁት ሲል ሪያሊቲውን ያወቀ የሞት እንደሆነ ያወቀ ያ ሞት አለ የምትሉት የት ጋ ነው ሲል እዛ ጋ ነው ከማለት ይልቅ ማርታ ሌላ ወሬ ታወራለች ጌታ ሆይ እሱ እኮ ከሞት አራት ቀን ሆኖታል አሁን በስብሷል ይሸጣል ኖ ኖ ኖ ኖ ይሸጣል በስብሷል አራት ቀን የምትዩ ነገር የት ጋ ነው ያለው እሺ የበሰበሰው ነገር እሺ የት ጋ ነው ያለው የሸጠተው የት ጋ ነው ያለው ተስፋ የለውም የተባለው የት ጋ ነው ያለው እዛ ጋ ፖይንቱን ነው የሚፈልገው አለ ከዛ በኋላ ጌታ የነገራት አንድ ነገር ነው ሪያሊቲውን አንቺም ታቃለሽ እኔም አቃለሁ ብታምኚ ግን ይሄ ሞቷል በተባለው አላዛር ላይ የእግዚአብሔርን ክብር እንደምታይ አልነገርኩሽ ምን አላት ከኔ ጋ ናችሁ ከኔ ጋ ናችሁ ስለዚህ እግዚአብሔር በሰው ልጅ ሪያሊቲ ላይ ይመጣል እውነታ ላይ ይመጣል አስክድም ሌላ መጽሐፍ ቅዱስ ምሳሌ ልንገራችሁ እግዚአብሔር ወደ አብርሃም መጥቶ ልጅ ሰጣለሁ ሲል በስንት አመቱ ነበር ሀ 75 አመቱ ላይ የሚገርማችሁ ነገር እግዚአብሔር አብርሃምን አብርሃም አንተ 75 አመት ነው ሪያሊቲው 75 አመት ነው ግን ልጅ ሰጣለሁ አለ አሜን ነው ወይ ስለዚህ እግዚአብሔር ለአብርሃም ልጅ ለመስጠት የአብርሃምን እድሜ ሳይንቲፊካል በሆነ መንገድ ወደ መውለድ ወደሚችለው እድሜ ክልል ውስጥ ማስገባት የለበትም ወጣት ማደግ አላስፈልገውም አሜን በሉ እስቲ እዛው ባለበት እድሜ ላይ እግዚአብሔር ምን አረገ ልጅ እሰጣለሁ አለ ሪያሊቲው ላይ እግዚአብሔር ምን አለገ ታምራት አደርጋለሁ አለ እስቲ አሜን በሉ አንድ ጊዜ ክብር ለማን ይሁን እግዚአብሔር በሰዎች ሪያሊቲ ላይ መጥቶ በሚያምኑ ሰዎች ህይወት ላይ ታምራትን ያደርጋል ድንቅን ያደርጋል ሃሌሉያ ቆይቷል ዘመኑ አንድ ጊዜ የሆኑ ቤተሰቦች ልጅላቸውም ልጅ ሳይወልዱ 19 አመት ሆኑ 20 አመት ከተጋቡ የህክምና ባለሙያ አላቸው ወለጋ ውስጥ በኢትዮጵያ ግን ልጅላቸው መውለድ አልቻሉ በዛ ያዝናሉ አንድ ጊዜ ቤታቸው ሄደን ጸሎት አደረግነው እግዚአብሔር እንዲህ አለ ልጆች እሰጣቸዋለሁ አለ ልጅ አይደለም ልጆች እሰጣቸዋለሁ አለ ኦሮሮሮ ልጁ ምን ያወራል አለ ሰውየው 20 አመት በኋላ ደሞ ይታሰባል እንዴ አለ በል ንገረው አለ እግዚአብሔር ቢያምኑ 20 አመት መሆናቸውን እኔ አውቃለሁ አለ ልጅ እንደሌላቸው አሁን ግን 20 አመት በሆነው ነገራቸው ላይ ልጆች አመጣለው ንገራቸው አለ ነገርኳቸው በአመቱ የምስጋና ፕሮግራም ተዘጋጅቶ ተጠራውና ይርኩ ምንድነው ሲባል ወንድና ሴት መንታ እስቲ አሜን በሏ እነሱ ተወልዶ በሶስተኛው አመት ላይ ደሞ እንደገና ወንድና ሴት መንታ እግዚአብሔር አይቀደምም በሉት እስኪ ከጎናችሁ ያለው እግዚአብሔር ይውላችሁ እግዚአብሔር አይቀደምም እስቲ አሜን በሉ የኔ አምላክ አይቀደምም ኢየሱስ አይቀደምም ተቀድመን አለምትሉ ካላችሁ እግዚአብሔር እንዲላል አትቀደሙ ምን አልቀደምም ላል ጌታ ክብር ለማን ይሁን ይችላል ጌታ
ይችላል እግዚአብሔር እግዚአብሔር መጣና በዘዳግም 9:2 ላይ ሪያሊቲውን አስቀበጣቸው ዘውልቁ ላይ ሄዶ የሰለሉ ሰዎች ስለ ከነአን ምድር ሄዶ ሰለሉ ከነገድ ሁሉ የተወጣጡ 12 ሰዎች ወደ ከነአን ምድር ሄዶ ነበር እግዚአብሔር ሙሴን እንዳስዘው ከየነገዱ ስንስን ሰው አውጣለ አንዳንድ ሰው አውጣና ከ12ቱ ነገድ 12 ሰው ሄዶ የከነአን ምድር የምሰልል እኔ ገባውላቸው ቃል ክዳን ምን እንደሆነ ምድሪቱ ምን እንደምትመስል ሄዶ አይቶ ሪፖርት የሚያመጡ ለህዝቡ የምናገሩት ላካቸዋል ከአስራ ሁለቱ መካከል አስሮቹ ያመጡት ሪፖርት ተስፋ የሚያስቆርጥ ነበር ዞሬን ሰለላት ምድር ልንወርሳት አንችልም ምክንያቱም በዛ ምድር ያየናቸው የኤናቅ ልጆች ኃያላን ናቸው ረጃጅሞች ናቸው በነሱ ፊት ማንም መቆም አይችልም እኛ እንዳውም በነሱ ፊት ስንታያሉ ያልተጻፈውን ተረኩ ለራሳቸው እንደ አንበጣነን አሉ እግዚአብሔር እስከዛች ቀን ድረስ ህዝቡን አንበጣናቸው ብሎ አልመዘገበ አንዳንድ ጊዜ እግዚአብሔር አምላክ ይርዳን ያልተጻፈልንን በራሳችን ላይ እንዳንተርኮ በሰው ላይ እንዳንተርኮ አሜን በሉስ አሜን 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 ያልተጻፈልንን እኔ ያልተጻፈልኝ መናገር አልፈልግም በራስ ላይ አሜን ነው ክብር ለእግዚአብሔር ይሁን ስለ ጸሎታውን እየተናገርኩ ነበር አንድ ጊዜ አንድ ጸሎት ላይ የሆነ ነገር ገጠመኝ ያኔ በልጅነት ነው መንፈሳዊ ወቴ ልጅ ነበር ምንም አላውቀውም ነበር መንፈስ ቅዱስ እንደተሞላው በጣም የጌታ ፍቅር ነዶ አገልግሎት አልጀመርኩም በኢትዮጵያ አቆጣጠር በ1977 ነበር እና አንድ ቦታ አንድ ወንድም ዘመዴ ነውና አዲስ አበባ እሱ ቤት ሲሄድ እሱ ቤት ደግሞ የነቢያት ጉባኤ የሚባል አለ 10 ሰው ይጸልያል ነቢያቶች ናቸው ከተለያየ ቸርች መጥተው ለመንኩት እባክህ እኔ አልጋ ለምን ይተኛለሁ መኝታ ክፍል እባክህ ውስጤ ተቀጣጠለ የነቢያት ጉባኤ ዛሬ ልጸልይ አልኩት ላስፈቅድ ብሎ ሳሎን ሄዶ አስፈቀደ ከብዙ ጭቅጭቅ በኋላ ፈቀዱለትና ሲመጣ በቃ እኔ ገባው ከነሱ ጋር ለመጸለይ ተንበረከኩ እነሱ ነቢያት ናቸው እኔ አገልግሎት አልጀመርኩም ክብር ለኢየሱስ ይሁን ሲንበረከክ አንዱ ከጎኔ የተንበረከከው ነቢይ የሚጸልየውን ጸሎት ውስጥ አልተቀበለም ጌታ ሆይ ለኔ እኔ የጠወለኩ እኔ ወልጋዳው እኔ ቋረባም ጌታው ላንተ አሳዘንኳ የሞት ኩርሻ ነኝ አስበን ሲል ቃና በጌታ ፊት ነው የምነግራችሁ ይጠቅማችኋል ቃና ብያየውና ወዳውኑ በውስጤ የገባው የእግዚአብሔር የመንፈስ ቅዱስ ሲሳት እንዴ ከሞቴ ውሻ ጉባኤ ምን ትሰራለ አለ ብድግ ብዬ ጀተኛ ማንም አይገርፈኝም እኮ ብድግ ብዬ ዋው እሱ ነቢይ ስለሆነ የሞት ኩርሻ ነኝ ይላል እንዴ የት ጋ ነው የተጻፈለት እኔ ደግሞ እጄ ተኝቼ ጌታ ሆይ አልኩት አልጋዬ ጋ በር ዘግቼ እነሱ ሳሎን እየጸለው ጌታ ሆይ እኔ ሸበላ ነኝ ሸበላው የኢየሱስ ወታደር ነኝ እኔ ቆንጆ ነኝ እኔ በጣም ደስ ላለው ጌታ ያመሰግናለሁ ብዬ ለጥንቅልፌን ጌታ የቆረቆመኝ መሰላችሁ እንዲህ ስላልኩ ማንነቴን በሱ ውስጥ ስለተቀበልኩ ቀጥል አለኝ ጌታ ቀጥል ልጄ ይህ ትክክለኛ ነው አለኝ አንዳንድ ጊዜ ያልተጻፈልንን በራሳችን ላይ ስንናገር ያ መንገዳችንን ይይዛል ያ እርምጃችንን ይይዛል ያ ህይወታችንን ይይዛል ያ ጉዞአችንን ይይዛል ያ ከፍታችንን ይይዛል ያ እግዚአብሔር በእኛ ያቀደው ነገር እንዳይሆን ይከለክለዋል የተጻፈልንን በህይወታችን ላይ ማወጅ አለብን እነዚህ አስሮቹ ያልተጻፈላቸው እግዚአብሔር ያልተረከላቸው ነገር አመጡና አወጁ ምን አሉ እኛ በፊታቸው ስንታይ እንደ አንበጣ ነን አሉ
ሁለቱ ግን እንዲያሉ እኛ እንዳንበጣ አይደለንም አሉ። አሜን በሉስት። እኛ የነን ንግግር አንቀበልም። እግዚአብሔር ከወደደን ወደዚች ማርና ወተት ወደምታፈርሰው ምድር ያስገባናል። አሜን በሏ። እነዚያ ያላን የተባሉ ደግሞ በእኛ ፊት ሲታዩ እነሱ ጥላቸው ከላቸው ላይ ተገፈዋል። እግዚአብሔር እነሱን እንደ እንጀራ አርጎ ይሰጠናል አሉ። ሃሌሉያ። የመጨረሻ ደብዳቤያቸው እንዲህ ይላል፣ እግዚአብሔር ከኛ ጋራ ነው አሉ። እስቲ አሜን በሏ። የፈለገ ሰው የፈለገውን ይበል፣ እግዚአብሔር ከኛ ጋራ ነው አሉ ኢያሱና ካሌብ። እግዚአብሔር ግን ያንን አሳወቃቸው። እግዚአብሔር አንበጣነን ያሉትን አይቀበልም እንጂ በምድሪቱ ላይ ያሉ ሰዎች ረጃጅሞች እንደሆኑ እግዚአብሔር ራሱ ያውቃል፣ ከነአን ያሉትን። ስለዚህ ዘዳግም ምዕራፍ 9 ቁጥር 2 ላይ ምን አለ እግዚአብሔር? እናንተም የሰማችሁት አለ፣ ስለ እነሱ የሰማችሁት በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ረጅሙና ታላቁ ሕዝብ የኤናቅ ልጆች ናቸው ብሎ አራት ነጥብ አረገ። ሪያሊቲው ምንድናቸው? ረጃጅም ናቸው። ሪያሊቲው ምንድናቸው? የማይቻሉ ናቸው። ቢሆንም ግን ዛሬ ትሻገራለህ አለ። እስቲ አሜን በሉ አንድ ጊዜ። ዋው! የእግዚአብሔር ስም ብሩክ ይሁን። ቁጥር 3 ላይ መጣና እግዚአብሔር እንዲህ ይላል፣ አምላክ እግዚአብሔር እንደሚባል እሳት ዛሬ ከፊት እንደሚወጣ ይወቅ። እርሱ ከፊት ያጠፋቸዋል፣ ፈጥኖም ያስወግዳቸዋል። አንተም ታጠፋቸዋል፣ ፈጥነም ታሳድዳቸዋል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር በሪያሊቲ ላይ መጥቶ ታምራትን ያደርጋል። ዛሬ ምንድን ነው በእናንተ ዘንድ ልክ የሆነው ነገር? እንዳላደክማችሁ ምንድን ነው ልክ ነው የምትሉት ነገር? እግዚአብሔር እንዲህ ይላል፣ ልክ ነው። አሁን ብታምን ግን ልክ ነው ባልከው ላይ እኔ አሻግራለሁ ይላል። ልክ ነው ብላችሁ ባወሰዳችሁት ላይ እኔ አሻግራችኋለሁ፣ አሳልፋችኋለሁ ይላል ጌታ እግዚአብሔር። አሜን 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 አሜን። መዝሙር 23 ላይ እንደተናገረው የእግዚአብሔር ሰው እስቲ መዝሙር 23ን በቃል የሚችል ስንት ሰው ነው? እስከ መጨረሻው ጌታ ይባርካችሁ። ስንት ሰው? 3-4 ሰው። ጌታ ይባርካችሁ። አዎ፣ ጠላት እያየ እግዚአብሔር የሚሰራው ነገር አለ። መዝሙር 23 ላይ መዝሙረኛው ሲዘምር እንዲህ አለ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ወደ እረፍቷ ዘንድ ይመራኛል። ነፍሴም መለሳት፣ ስለ ስሙም ስል በጽድቅ መንገድ መራኝ። በሞት ጥላ ማዕከል እንኳን ብሄድ ክፉን አልፈራም፣ በትሬና ምርኩዜ እነርሱ ያጽናኑኛል አለና እንዲህ አለ፣ በፊቴ ገበታን ዋ በሉ እንደገና፣ በፊቴ ምን አዘጋጀልኝ? ዋው! ከዚች ምሽት ጀምሮ ለሚያምን ሰው እግዚአብሔር ጠላት ቆሞ እየተገዳደረ፣ ጠላት ቆሞ እያየ፣ ጠላት መንገዳችሁ ላይ ቆሞ የነበረው እያለ እየተነሳ አይደለም፣ እየተገደለ አይደለም፣ እየተመታ አይደለም። ጠላታችሁ እያየ እግዚአብሔር ብድራት ይከፍላቸዋል። ጠላታችሁ እያየ ምርኳችሁ ይመለሳል። ጠላታችሁ እያየ እግዚአብሔር ይቀባችኋል። ሃሌሉያ! ጠላታችሁ እያየ እግዚአብሔር በራሳችሁ ላይ የበቀል ዘይት ያፈሳል። እስቲ አሜን። ለዚህ ነው ዳዊት ምን አለ? በፊቴ ገበታን አዘጋጀልኝ በጠላቶቼ ፊት ለፊት፣ ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው፣ በእግዚአብሔርም ቤት ለዘላለም እኖራለሁ። አሜን ነው ወይ? እግዚአብሔር ጠላት እያየ ወደ ልጆቹ ሲመጣ ምን እንደሚሆን ታውቃላችሁ? ጠላቶቻችን ሁሉ ለእኛ ሚንዜዎች ይሆናሉ። የሚንዜ ስራ ታውቃላችሁ? ሚንዜነት መቼም አድካሚ ነው። ሚንዜ ለመሆን ተዘጋጃችሁ እንዳትፈሩ። ለይታችን ያደክማል እኮ ሙሽሮቹን። እኔ እንዳውም ያገባው ቀን አውቄ ሚንዜዎችን እያለፈው ነበር። አንድ አውቄ ኮቴ ወደ ታች ሰ እንዴ ኮቶ ምናምን ሲሉ መጡ። እንዴ ደሱዬ ሲሉ አውቄ። አሜን። ባለቤቴ እንደሞ አውቄ አንዳንድ ቬሎዋን ጎተት አርገ ስብስብ አርገ ሲያስቀምጦ ሮጦ መጡ። በቃ ተሰባብሮ ይይቶች ቬሎዋን አንዴ መሬት ላይ ሲያነጥፉላት። አሜን ነው ወይ? የሚንዘ ስራ አድካሚ አይደለ እንዴ?
ዳዊት ገበታ ሲዘጋጅለት ጠላቶቹ ሚንዜ ነው የሆኑለት ላይቀምሱ ላይበሉ ላይነኩ ላጨናግፉ እንደ ትላንትናው ላይዳስሱ ዋው አዋጅ ከእግዚአብሔር ወጥቷል አሜን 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 እግዚአብሔር ለልጆቹ ሲፈርድ እግዚአብሔር ለልጆቹ ሲቆም ያማና የመርዶክዮስ ታሪክ ይደገማል አሜን መርዶክዮስ ሃሌሉያ አማል ሰቀል በነበረበት ለሰቀል ኢየሱስ ክርስቶስ ጌታ ነው ደስ ባላችሁ አንድ ነገር ልንገራችሁ ድሮ ጌታዬን ወደዋለሁ ይጠይቋለሁ ሁሉ ነገር ገና መንፈስ ቅዱስ እንደተሞላውና ጌታ ለአገልግሎት እንደጠራኝ ሲያውቆ የሚጸልዩልኝ ሁሉ እግዚአብሔር እንዲህ ይላል ጣላት በፊቲ ብዙ ጉድጓድ ቆፍሯል እኔ ግን አሻግራለሁ ይላል ሲል እኔ ደሞ ለብቻዬ ቤት ገባውና ጌታ ሆይ ምንድነው የጉድጓድ አልቀም እንዴ እንዴ ሁሌ ነው የሚቆፈረው ምን አይ ጉድጓድ ነው ክጅ አይደለም እኮ መልእክቱን እኮ አለመቀበል አይደለም ግን ያ ሆነስትሊ ጠይቀዋለሁ አምላኬን እንዴ እውነት ምንድነው የጉድጓድ አልገባኝ በየቀኑ የሚነገረኝ አልኩት እግዚአብሔር ልጅ ያለኝ ዝም ብለው አለኝ ጣላት የሚቆፍሮ በራሱ ልክ አሜን በሏ ጣላት የሚቆፍሮ በማልክ በሏ ምክንያቱም አንድ ቀን አንተን ጅንጎትቶ ሄዶ ታኛ መሬት ላይ ብሎ ጉድጓድ ባንተ ልክ ቆፍሮ አቅም አለ ጣላት የሚቆፍሮ በራሱ ልክ አማ እኮ ለመርዶክዮስ የሚሰቀልበት መርዶክዮስን የሚሰቀልበትን እንጨት ሲያዘጋጀው እኮ ያንን ቀን ሙሉ ያጠፋው በዛ ላይ አንድ ጊዜ መርዶክዮስን ከደጅ ወስዶ ናስቲ መርዶክዮስ ሊለካ እጅን በዚህ እንጨት ብሎ አቅም በእንጨቱ እጁን እየዘረካ ይበቃው ይሆን የመርዶክዮስ እጅ ሲል እግዚአብሔር ራይት ሲያረግ ቀኙን ሲዘረጋ አው ልክ ነው ራይት ቁመቱ መዚህ ዝለካ እግዚአብሔር ራይት በዚህ ሲል ራይት እግዚአብሔር ለካ በአማ ላይ እየሰራው በአንተ ልክ ራይት ነው አለ እስቲ አሜን በሏ ዛሬም ጠላት ለእናንተ ባዘጋጀው ላይ እግዚአብሔር በራሱ ላይ ራይት አርጓል በጠላታችሁ ላይ ሃሌሉያ አሜን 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 ራይት አርጓል ስለዚህ አማ ለራሱ ነው ያዘጋጀው ያንን እግዚአብሔር ሲፈርድ ግን ጊዜው ሲደርስ ሃሌሉያ ልክ ሆነ በአማ ልክ የተዘጋጀ አለ ራሱ ያዘጋጀው አለ ኢየሱስ ክርስቶስ ጌታ ነው በዚህ አጋጣሚ አንድ ነገር እነግራችኋለሁ ጠላት በትክክል የሚፈጸም የራሱ በራሱ ላይ የሚሆን ትንቢት አለው እንደገና እነግራችኋለሁ ጠላት ሰይጣን በትክክል የሚፈጸም በራሱ ላይ ለራሱ የሆነ ትንቢት አለው ገብቷችኋል አለው የለም በትክክል መጽሐፍ ቅዱስ ላይ ሲትፈትሹ በደንብ ታገኙታላችሁ በደንብ አርጋችሁ አንደኛ ሳሙኤል 17 ላይ ሲትሄዱት 17 18 ላይ ጎልያድ ዳዊትን ምን አለው ገና በሰልፉ ሜዳ ላይ ሲያገኘው አንተ ልጅ ውሻ ረከኝ እንዴ ድንጋይ ዘይ የምትመጣብኝ አለው እንደዚህ አይደለም ያለው አንተን ደግሞ አለ ግዜ አላጠፋም አለ አንተን ደግሞ ይቆራርጥና አለ አንገትን ለሰማያ ሞራ አረጋለሁ በሰይፍ ቆርጬ አለ የተናገረውን ትንቢት እግዚአብሔር እምዴት ለዳዊት አምላክ በጎልያድ ላይ ራይት አረጎ ምክንያቱም ዳዊት እኮ አልያዘማ ሰይፍ አልያዘም የሚቆርጥበት ጠላት በሚናገረው ነገር ነው የሚያዘው ትንቢቱን ሁል ጊዜ እግዚአብሔር በጠላታችሁ ላይ መልሷል አጠፋሻለሁ ካለ ራሱ ይጠፋል እስቲ አሜን በሉ ባካችሁ ጠላት የሚያውጀውን ሁሉ የሰራዊት ጌታ እግዚአብሔር ከሰማይ ሆኖ በአንተ ላይ ይሁን ብሎ በጠላት ላይ መልሳል አሜን ነው ወይ ስለዚህ ዳዊት በሰልፉ ሜዳ ላይ ሲገባ በምን ይቆርጣል የለው ድንጋይ ነው ያዘው በወንጭፉስ በተገዳደርከው በእስራኤል ቅዱስ በእግዚአብሔር ስም ይመጣብ ያለው ብሎ ወንጭፍ ውስጥ አርጎ ሲወረውር ግንባሩ ላይ ተቀረቀረ ይላል ወዳውኑ ጎልያድ ወደቀ ይላል ሲወድቅ ግን መንፈስ ቅዱስ አሳሰበው ትንቢቱ ተፈጽሟል ሂድና እንግዲህ ትንቢቱን ጨርሰው አለው እግዚአብሔር አሜን
በዘገባ ውስጥ ሴፍ አለ ወርቆ ተኝቶበታል ሴፉን ከወገቡ ላይ ከሰገባው አውጣውና አለ አንገቱን ቁረጠውና ለሰማይ አሞራ አርገውና ትንቢቱን ኢየስ ይባላል ኦ ኢየስ አሜን አትሉም ሁሉ ግዜ ጠላታችን በእኛ ላይ የሚያወጀውን የእስራኤል ቅዱስ እግዚአብሔር በራሱ ላይ መልሷል አሜን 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 ዛሬ ወገኖች ሪያሊቲ ነው በሚትሉት ላይ እግዚአብሔር ጣልቃ ገብቷል ኢየሱስ ጣልቃ ገብቷል አሜን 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 በፊታችሁ የቆመ ውነት የመሰለ የሚገዳደራችሁ ነገር ይያለ እግዚአብሔር ዛሬ ያሻግራችኋል